ሰላም እንዴት ናችሁ? ውድን የተከበራችሁ የሃሁ አፕስ ቤተሰቦች፣ እንግዲህ ዛሬም እንግዲህ በሌላ በአዲስ ከቤታችሁ ቁጭ ብላችሁ በምትሰሩት የኦንላይን ስራ መጥቻለሁ ማለት ነው። ዛሬም እንግዲህ ባበደ ቪዲዮ ነው የመጣሁላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንዲሁም ቻናል ሰብስክራይብ በማድረግ የደወል ምልክቷን ኦን ሊያርጉ ይመቻችሁ። እሺ ውድን የተከበራችሁ ቻናል ቤተሰቦች፣ የኛው ፕላትፎርም እንግዲህ የኢንቨስትመንት ፕላትፎርም ሲሆን በራሳችሁ ሪሰርች አድርጋችሁ ኢንቨስት አድርጉ ማለት ነው። ኢንቨስት ባታደርጉ መክራችኋለሁ ማለት ነው። እዚህ ዌብሳይት ላይ ኢሜይላችሁን ፓስወርዳችሁን በመጠቀም ወደ አካውንታችሁ ሪጅስተር ማድረግ ትችላላችሁ። እዚህ ጋር እንደምታዩት ኢሜይልና ፓስወርድ የማመስገበት ነው። ሎጊን አደርጋለሁ ማለት ነው። እንደምታዩት እዚህ ፕላትፎርም ላይ እንግዲህ ቮላቴል ብላሲት ብላችሁ ወደ ዋሌታችሁ ሪቻርጅ በማድረግ ነው ስራ መስራት የምችሉት። እዚህ ጋር ሪቻርጅ የምትል ምልክቷን በመንቃት እዚህ ጋር ሪቻርጅ አሴት ላይ ቆጥርላችሁና ያመጣላችኋል ማለት ነው። ሶ እንግዲህ በቀጥታ ወደ ምን ትመጣላችሁ? እዚህ ጋር ፕሮሞሽን ወይም ደግሞ ቪአይፒ የሚለው ላይ ትገባላችሁ። በመጀመሪያ ስራውን ለመስራት ቪአይፒ የምትሏን አንድ ጊዜ ክሊክ አደርጋላችሁ። ፕሮሞሽን ላይ እናንተ እስከዛሬ የሰራችሁት ስታቲክ ሲሆን የሚቀመጠው እዚጋ እንደምት የተለያዩ ስታቲኮችን መመልከት ይችላላችሁ። ይህ እስኪ ያልቅ ጠብቃችሁ እዚጋ ቪአይፒ የምትሏን ክሊክ ታደርጋላችሁ ማለት ነው። እዚጋ ትመጡና 15 ዩኤስዲቲውን ኮንፊርም ፓኬጅ ትሉታላችሁ። ሶ እዚጋ ኮንፊርም ያደርግልኛል። ከዛ ስኮር ቱ ጌት ኢንካም የምትሏን ትነካላችሁ። ከዛ ሀብቴ ሰክሰስ ብሎ እንደምትል ይሽከረከርና ሎዲንግ ብሎ የተለያዩ ታስኮችን ያመጣልኛል። እዚጋ ስኮሪንግ ሴንተሩ ነው ክሊክ አድርጓለሁ ማለት ነው። ከዛ እዚጋ እንደምትዩት ይሄኛውን ፊልም መኖር የተማረገው ትንሽ ጠቦታላችሁ ኔትወርክ ሊያስቸግር ስለሚችል ልክ እንደጀመረላችሁ ብቻ እናንተ ወደታች ወይም ደግሞ ወደ ጎን ታደርጉታላችሁ። ከዛ በኋላ ወዲያውኑ የፊልሙን ሬት የምታደርጉበትን እንተስ ያመጣላችሁ። ሬት አድርጋችሁ ትጨርሳላችሁ ማለት ነው። ይህን ፊልም ወዳችሁ ተርናም ሲል የፈለጋችሁን ሬት መስጠት ትችላላችሁ። ሶ ክሊክ ስታደርጉት ሰክሰስፉል ወደ አካውንታችሁ ለነጥ ምናምን ዩሲሊቲውን ያስገባላችኋል። እዚጋ ካንስለዋለሁ። ሶስቱን ዊዝድሮ ለማድረግ እዚጋ ዊዝድሮ የምትልበተናለች። ምናልባት ላግ እያደረገ ያስቸግራችሁ እንደኔ እንደምትመለከቱ ቪፒኤን ብትጠቀሙ በስትክል ይሰራላችኋል ማለት ነው። አድሬሳችሁን ፔስት ታደርጋላችሁ፣ እንዲሁም ፓስወርዳችሁን አስገብታችሁ ከዛ ኮንፊርም ትላላችሁ ማለት ነው። ሁሉም ነገር ካስገባ በኋላ እንደምትት ኮንፊርም የምትለዋን በተን ስነካ ዊዝድሮ ሰክሰስ ብሎ ወደ አካውንቴ ሰክሰስፉሊ ዊዝድሮ ያደርግልኛል ማለት ነው። ሶ እንግዲህ እናንተን በዚህ መንገድ ነው ዩሲዲቲ የምትሰሩት። እዚህ ጋር ኢንቫይት ፍሬንድ እያደረጋችሁም በጣም አሪፍ ዶላር ስራ መስራት ይችላላችሁ ያለምንም ኢንቨስትመንት ማለት ነው። ሶ እንግዲህ ዛሬ ቪዲዮ ይመስል